ወዳጅ ዶክተር በድሉ ወግጅራ እኛ ጻፊዎች ያለን ባህል መጽሐፍ ሲመረቅ ጻፊውን እንኳን ደስ ያለ ማለት ነው ይላል እኛ ደግሞ ከፍልስፍና ዲፓርትመንት ምን መጣ የፍልስፍና መንገደኞች ጻፊውን ብቻ ሳይሆን ባለቤቱንም እንኳን ደስ ያለሽ ነው ምን ይለው አብረን ማለት ነው ምክንያቱም አልፎ አልፎ ከመሪ ጉልበት የቤት ጉልበት ኃይለኛ ስለሚሆን ጠቅላይ ሚኒስትሩ አዲስ መጽሐፍ መጽሐፋቸውን የሰሙ ሰዎች ጠቅላይ ሚኒስትሩ ስራ የላችሁም ወይ ተብዬ በተደጋጋሚ ስለተጠየቁ ይህን ጥያቄ በማስተናገድ ልጀምር የጥያቄው አንድምታ በጣም ስራ የሚበዛባቸው ሰው ሆነው ሳለ ብዙ ትርፍ ጊዜ እንዳለው ሰው መጽሐፍ እየጻፉ ለምን ጊዜያቸውን ያባክናሉ ተብሎ ብዙ ሰው ጠይቋል ይሄም እሳቸው ፊት ሄድ ላቀርበው ስለፈለኩ ነው እስቲ ይሄንን ጥያቄ ከፍልስፍናና ከታሪክ አጣይ በመነሳት ትንሽ እንፈትሽው ጥንት በግሪካውያን ሄሌኒክ ፒሪድ ጊዜ ድሮ ሁለት አይነት ተቃራኒ ተቋማት ነበሩ አንደኛው መንግስት ነው ሁለተኛው አካዳሚው ነው መንግስት ሲቲ ዘ ሲቲ ነው የሚሉት ዩኒቨርሲቲ አካዳሚው ደግሞ ዩኒቨርሲቲ ነው በሁለቱ መሃል ውጥረት አለ መንግስት አስተዳዳሪዎቹ ሹመኞቹ አካዳሚውን በሚያውበት ጊዜ ዩዥሊ ተራራ ላይ ነው ያለው የፕሌቶ አካዳሚ እነኚህ ወሬኞች ናቸው ስራ ፈቶች ናቸው ጊዜያቸውን ዝም ብሎ ያባክናሉ ይላል ምክንያቱም እኛ ኮመንዲዱን የህዝቡን ኮመንዲ ለማሟላት ግብራዊ ነገር ላይ ተሳተፈን እነኝ ግን ወሬኞች ነበር የሚሏቸው ግን እነኛ ሰዎች የሚያወሩት እነኚህ ከኬቡስ ከዋሻ ሆኖ ስለሚያወሩት እንጂ what is justice what is ህግ ምንድነው constitution ምንድነው fairness ምንድነው ያሉ ነበር የሚያዩት ፕሌቶ አመጣና ዘረገፈላቸው ሪፐብሊክ ላይ እኛ ምን ሰራው ይሄንን ነው ይላቸዋል ከዛ በኋላ ነገሮች ተለወጡ እነኚህ ሰዎች ወሬኞች አይደሉም ተባለ መደመር ለኔ በአካዳሚያና በስቴቱ መሃል ያለውን ውጥረትና ቴንሽንስ ለማብረድ የተጻፈ ነው that the man is telling us look ይቻላል statesman ሆኜም theoretical ሊሆን ይችላልሁ ይሄ bifurcation በዚህ በኩል መንግስት ግብር ብቻ በዚህ በኩል ፕሮፌሰሮች ምርምርና ዝም ብሎ ሲሪ ብቻ የሚባለው ነገር ይሄ መጽሐፍ የሰበረ ይመስለኛል በፊትም ተጀምሯል ይሄ ነው ሁለተኛ ወደ ታሪካችን በመንሄድበት ጊዜ በተለይ ባጼ ኃይለ ሥላሴ ጊዜ ትልልቅ ቦታ ላይ የነበሩት ትልልቅ ቦታ የነበሩት እነ ራስ ካሳ ኃይሉ እነ ራስ ምሩ እነ ደጃዝማች መኮንን እንዳልካቸው ድጃዝማቾቹን ራሶቹ ልተውና ትልልቅ አእምሮ የነበራቸው ሰዎች በሙሉ መጽሐፍ ጽፈዋል እነ መርሴ ሀዘን እነ ማህተበ ሥላሴ እነ ግርማቸው ተክለ ሐዋርያት እነኚህ ሁሉ መጽሐፍ ይጽፉ ነበር ግን ኃላፊነት ላይ ያን ጊዜ እነኚህ ሰዎች ወሬኞች ናቸው እንዲያላቸው ይሉ ኦራይት እና ይሄ በታሪካችንም የነበረ ነው ለማለት ነው አሁን ይሄን መጽሐፍ ይሄንን ፕሬዘንቴሽንን ሶስት ቦታ ነው ከፈልኩት የመጀመሪያው መደመር የመደመር መንገድ ከፍልስፍና አንጻር ሁለተኛው የመደመር መንገድ ከፖለቲካ አንጻር ሶስተኛው የመደመር መንገድ ከስነ ጽሑፍ አንጻር የመጀመሪያውን እንጀምር ብዙ ጊዜ ጠቅሻለሁ ዶክተር አብይን ግን እዚህ ቦታ ጠቀስኩ እዚህ ቦታ አልጠቀስኩም አላልኩም መደመር ትርጉም ይጀምራል የመደመር ጉዞ ላይ እንደዚህ ይላል መደመር ሩቅ አልሞ ከትንሽ የመጀመር የሺ ማይል ጉዞ ነው የመደመር መንገዱ የዛሬን አቅም ሰብስቦ በትናንት ጥሪት ላይ በማማከል ለነገው የብልጽግና መዳረሻ ወረት ያካበቱ መሄድ ነው የመደመር መንገድ ከሌላ ፍጥረታት ሁሉ በሰው ልጆች ዘንድ ይሰራል ይላል ጥቅሱ ያልቃል ዶክተር አብይ አህመድ የመደመር መንገድ ብሎ በሰየሙ ጽሑፋቸው ከላይ ያቀረቡትን የመደመር ሐሳብ እንዴት በፍልስፍና በፖለቲካል ቲዮሪ በትርክት በሳይኮሎጂ ማለትም የበየነ ዲሲፕሊናዊ መንገድ በመከተል የመደመር መንገድ እንዳቀረቡልን ትንሽ እንመልከት ፍልስፍና
የመደመር መንገድ ከፍልስፍና አኳያ ስንመለከተው በውስጡ በዛ ያሉ ያስተሳሰብ አስኳሎች which historians of ideas unit of ideas የሚሏቸው ላይ የተገነቡ ናቸው። አሁን እነኚህ unit of ideas አንድ አራት ለምሳሌ ላቀርብ። የመጀመሪያው ሙሉነት ይላል። ባንጻሩ ቁንጽልነት ነው የሚመጣው። በሄግል ተርሚኖሎጂ the whole is a truth ነው። ሄግል the whole is a truth ነው። ለሄግል ስህተት ማለት አንድ ወገን ማየት ብቻ ነው። እና there is የሄጊሊያን ስላንት አለ እዚህ መጽሐፍ ላይ። ሁለተኛው ከውስጥና ከውጭ መመልከት። ከውስጥም ከውጭም የሚያይ ከሁለት ሳይድ የሚያይ ሰው ኤፒስቴሚክ አድቫንቴጅ አለው የማወቅ አድቫንቴጅ አለው የሚል በደንብ የቀረበ ጽሑፍ ነው ከፊሎሶፊ አንጻር። ሶስተኛው ርዕዮተ ዓለም ወይስ ርዕዮተ ኢትዮጵያ ይላል። ርዕዮተ ዓለማዊ በምንሆንበት ጊዜ ወደ ቀኖና እንዴት እንደምንሄድ ወይ ይሄ ወደ አረገንት ዶግማቲዝም ውስጥ እንደምንተኛ በሰንሰለት እንደምንታሰር እንደውም ከዛ ወጥተን ወደ ርዕዮተ ኢትዮጵያ በምንሆንበት ጊዜ መሬት ላይ እንወርዳለን። ችግሮችን ምናገኘው የኢትዮጵያን ችግር በኢትዮጵያ ሁኔታዎች ለማየት እንድንሞክር የሚጋብዝ ነው። አራተኛ የእሴት ሽግግር which Nietzsche calls transvaluation of values። የቅኝት ችግር አለብን። የአስተያየት ችግር አለብን። ይህን ደግሞ ዘፈኖቻችን፣ ፉከራዎቻችን፣ ትርክቶቻችን፣ መንዙማዎቻችን ላይ እናገኛለን። ይህንንም ቻሌንጅ ለማድረግ ለምሳሌ አንድ በጣም የገረመኝ ምንድነው መግደል ጀግንነት አይደለም ያለ መግደል ጀግንነት ነው የሚለው ይሄ የኒቼን ክራይቴሪያ ኦፍ ትራንስቫሉሽን ኦፍ ቫሉዌት የተሻገረ ነው። አሁን ትንሽ እነኚህን አራቱ ነጥቦች ላይ ደግላችሁ እንዴት ንቁንጽልነት እንደሚደበደቡ ማለት ነው። የዚህ ምክንያቱ መፍትሄዎቻችን ጊዜያዊ ቁንጽል መሆናቸው ብቻ ሳይሆን በመጀመሪያ ችግሮችን ያየንበት መንገድ ሙሉ አለመሆኑ ነው። ወደ እውነት ለመድረስ የነገሮችን ግንኙነት ማሰናሰልና መጠላለፍ በማጤን አጠቃላይ ሙሉ እይታ ሊኖር ይገባል። ቁንጽል እይታ አንድ ቤት በቀዳዳ አጮልቆ እንደማየት ነው ይላል ጥቅሱ ያልቃል። ይሄ ነው the whole is a truth የሚለው ሁሉ ነገር ቶታሊቲው ማየት ወደ እውነት ያደርሰናል የሚለው ቅድም የሄጊሊያን ስላንት ያልኳችሁ። ቅንጹልነት እስከዛሬ ሙሉ ሊባል በሚችል መልኩ ካስመዘገብናቸው ሀገራዊ ስኬቶች መካከል ያለፍንበትን ጦርነቶች ግንባር ቀደምቶች ናቸው። እንዴት ድል ተቀናጀን? ብዙ ጊዜ ድል አድርገናል። አሁን በቅርብ የሆኑ ጨምሮ እንደውም እኔ ጠቅላይ ሚኒስትሩን ለ15 ቀን እንኳን ደስ ያለዎት ማለት ፈልጋለሁኝ። 15 ቀን ስለጨፈርኩ በደስታ እኔው ታወቀ ነው። ለምንድን ነው ድል ያደረግነው ሲሉ ህብረቱና ወኔውን ያመጣው ስለገጠመን ችግር ሙሉ መረዳት ስላለ ነው። ቶታል መረዳት ያለን ያ ነው እንድናሸንፍ ያደረገን ይላል። እንዳጋጣሚ የአድዋን እንትን ለመዘከር ወደ ደባርቅ ጀነበርና ሪሰርች ሳደርግ ሲቨን ሩብንሰን ዘ ሰርቫይቨል ኦፍ ኢትዮጵያን ኢንዲፔንደንስ መጨረሻው ላይ ምን ይላል ግብጽንም ጣሊያንንም ኢትዮጵያ እንዴት አሸነፈች ብሎ ይጠይቅና ይሄ የሆነበት ምክንያት ይላል የግብጽም የአድዋ ላይ የተገኘው ድል ኢትዮጵያ ሰራዊት ለምን እንደሚዋጋ በግብጽ በግልጽ ስለተረዳ ነው። መሬት ቤት እና እምነት ወይም ሃይማኖት ይሄ ሚነካ ነው ሊደፈርብኝ ነው በማለት ግልጽ ስለሆነ ፍትሃዊ ጦርነት ስለሆነ ነው ያሸነፈችው ኢትዮጵያ የሚለው የትልቁ ሂስቶሪያን ትልቁ ሁሉንም ዚያስ ያሉትን ያስተማራቸው ሰውዬ ኮንክሉዥንና የዶክተር አቢ ኮንክሉዥን አንድ አይነት ሆኖ አግኝቻለሁ። ሁለተኛ እቺ ከውስጥና ከውጭ የቤተኛ ባይታወርነት ንድፈ ሐሳቦች ጆርጅ ዚመል በተባለው ፕሮፌሰር ነው። ምንድነው ይሄ ከውስጥና ከውጭ ማለት? ለምሳሌ ጥሩ ምሳሌ እሰጣለሁ ለኢህአዴግን በሚመለከት ማለት ነው። ከውጭ ምን መለከተው ምንም ነገር አልተሰራም ብለን እንክዳለን። ምንም ነገር እንደዚህ የሚባል ነገር የለም። ከውስጥ ደግሞ ያሉት በጎ በጎ ወሮ ነገሩን ያራሉ። እሳቸው ምን ይላሉ? ኢህአዴግ የውስጥና የውጭ እይታዎችን አጣምሮ ይዞ ድርጅቱን መለወጥ የሚፈልግ ሰው ያሻው ነበር፣ ግን ይሄ አልሆነም። ይሄን ነው የተባለው። አራተኛው ርዕዮተ ዓለም ርዕዮተ ኢትዮጵያ የሚለው
ሩት ዓለም ማህበረሰባዊ ለውጥን ወሳኝ ሚና እንደሚጫወት ባይካደም ዓለምን በነጻነት ካልታዩ አማራጮች ማግኘት ያስቸግራል እንደውም ድግግዳ ይሆናል ነው የሚለው ሶ አጥር ነው ሩት ዓለም የአመለካከት ግድፈት ሊያመጣብን ይችላል ነው የሚለው በመጨረሻ ወዴት ይወስደናል ሁለት ነገር ላይ ይወስደናል ይሄ ቀኖናዊ ያሉት አንደኛ ወደ ፍርጃን ሄዳለን አሁንም ያለን በሽታችን እሱ ዝም ብሎ ሰው መፈረጅ በተደጋጋሚ እንደተስተዋለው የሪዮት ዓለም እርከኖቻችን መነሻና መድረሻ አንዱና መለያ ችግር ፍርጃ ነው በተለያየ ቦታ የተለያየ ሐሳብ ሲቀርብና ሲፈልቅ ይችላል ብሎ ለማለት በጣም እንቸገራለን ለመግባባት ክፍት መሆን አለብን ኦፕንነስ ይላል ሃይዲገር ራሳችንን ዘክተን ነው ዳያሎግ አናካሂድም ማለት ነው ከዛ የኤሴ ሽግግር ቅድም ነግሬያችኋለሁኝ ምናይበት ነገር ትራንስፎርም እናደርጋለና ወደ ሁለተኛው ሊዳ አጥር ያለችናት እና ከዛ ቀመጣለሁ እኔ እቺ ግጥም እቺ ድንካል ጋ አመለኛ ካላንድ ሰው አታስተኛ እኔ የስልጣን አትመስለኝም ነበር እኔ የራሴ አይ ዋዝ ሚስኤጁኬትድ ከልጅነቴ ጀምሮ ነው የሰማሁት ለመጀመሪያ ጊዜ የፖለቲካ ትርጉም የተሰጣት በዚህ መጽሐፍ ላይ እኔ እስከማቅ ድረስ እንግዲህ እድሜ ደግሞ አጭር አይደለም ሽመልስ ሊመሰክርልኝ ይችላል ስንት ይሄ በጣም የሚገርም በጣም ኢማጂኔቲቭ የሆነ ትራንስ እንትን ነው ያለው እኔ እንደሚያየሁት ምንድን ነበረ አይ ሴትዮዋ ባላላት አንድ ሰው ብቻ ነው የሚተኛው አይነት ነገር ነበር የተረዳሁት ይሄ ሌላ ነገር ነው የሆነው አታስተኛም ነው anyway good for him እና ይሄን የሆነው የመደመር ትርጉም ራሱ እንደሚጠቅመው የዛሬን እድል በመጠቀም ትናንት ከባከማቸውት ልምድና ዕውቀት ላይ በመመስረት ለነገ የሚሆነኝን አቅም በማካበት ላይ ነበርኩና መጀመሪያ ኤግዚስቴንሻል ኖቶች አሉ ኢንሳ መግባቴ ብዙ ነገር ከፈተልኝ ኢንሳ ስገባ የመሪዎቹን አካሄድ ተረዳሁ ከዛ የኢህአደግን ግድፈት በሶስት ነጥብ እኔም የኢህአደግ ተማሪ ነኝ ባይኔ ተማሪ ስል አጠናለሁ እንደውም አንድ አሁን መጥቀስ አያስፈልግም እስር ቤት ስላለ ምን አለኝ አንተ እኮ የኛ ጥሩ ተማሪ ነህ ብሎኛ ቃል እኔ የኢህአደግ ጥሩ ተማሪ ዶክተር አብይ አህመድ ናቸው በሶስት ነው ያሳጠሯት አንድ አሸናፊ ተሸናፊ ትርክታቸው ያ ወታደር እስከ ማፍረሳቸው ወሰደው ሁለት ለአንድነት ሳይሆን ለመበታተን ያጠፉት ጊዜ ሶስተኛ የማፊያ ቡድን እንዴት እንደወጣ ከመሃላቸው በሶስት ያጥራሉ እሱን ዝርዝር ውስጥ አልገባም ምን ለምን በአገራችንም ባህል የወደቀ ዛፍ ላይ ምሳሪ በዘበታል እንዳትሉኝ እሱ ልልልቶ አሁን ወዴት ሊሄድ ከዚህ ከፖለቲካ አንጻር ላይ አራት ነጥቦች አሉ በብዛት ይሩበት የኦሮ አማራ የሰላም ትግል ወጣትነትና ይቅርታ ሁለት ሶስቱ ላንሳ ወደ መጨረሻ ላይ የኦሮ አማራ እንደዚህ ነው የሚለው ብዙ ጊዜ ነው ኦሮሞም አማራም ያልሆኑ ኢንተሌክቹዋል ሲመጡና እናንተኮ ቁጥራችሁ ስለበዛ ለታሹን ነው እንደተባልኩ እዚህ ግን አንድ መውጫ ሰጥቶኝ ደስ የሚል ነው ልንግላም ብላ ኢትዮጵያ እንደ ሀገር ቆማ ሁሉንም ህዝቦች ሁሉንም ብሔሮች እና ብሔረሰቦች እንድትጠቅም መጀመሪያ ሁለቱን ህዝቦች እንወክላለን የሚሉ ፖለቲካዊና ማህበራዊ ሊቃን እንዳንድ ሆኖ መቆም አለባቸው እንድትጠቅም ነው ይሄ ህብረት ሌላውን እንዲጠቅም ከተፈለገ ምክንያቱም እነኚህ ሁለት ዞኖች አገር ሊያፈርሱ ስለሆነ እንዲጠቅሙ ነው ከዛ መነሳቱ በጣም በጣም ወድጃለሁ በጣም ለምን እኔም የዚህ አቀንቃኝ ስለሆንኩ የዚህ ኦሮ አማራ ጉዳይ መቼም አንድ ቀን አሁን እንግዲህ ደመቀ መኮንን ይመጣሉ በሹመት አልጠራም እንደው ደመቀ መኮንን ብያለሁ ከፈለጋችሁ በስልክ ስናወር አንድ ነገር ያሉኛል የማይረሳ እኔ ማናሸንፍበት ጦርነት እኔንም ሆነ ህዝቤን ይዤ አልገባም ተባብለን ተነጋግረን አየ ትምህርት ነው ለኔ ሆነኝ እዚህም ላይ ለዶክተር አብይ ያንገር ዛን ወጣት ተገናኝተው ነው ሞስኮ እንደዚህ ነው ጥቅስ ነው መቼም አንድ ቀን ለሀገራችን ለውጥ መምጣት በሀገራችን ለውጥ መምጣቱ አይቀርም ትግሉ አንድ አመትም ይፍጅ 40 አመት አንድ ቀን ለውጥ ይመጣል ያማራና የኦሮሞ ነገር ምን ያህል አንዳንዶቹ እንደሚያሳብዳቸው ምን ያህል ቀንድ እንደሚያስወጣቸው የገባህ መስለኝ
እና ቤዚካሊ ምክሩ ምንድነው? ራስን ጠብቅ። ነገሩ እየመጣ ነው። አሁንም ቢሆን የኦሮ አማራ ጉዳይ ነው። በሶስት በአራት ረድፍ በጣም የሚያስጨንቃቸው አሁን እንግዲህ ኦሮሞና አማራ ይጣላ ለማለት ኦሮሞ አማራ ሰዎችን ነው ትመርጣለህ። የኦሮሞ አመራር ላይ በተለይ ውርጅብኝ ነው የምታካሂደው። ያው ነገሩ ስላለ እና ይሄንን እሳቸው ይመክራሉ። ከዛ ወጣትነት፣ እኔ ሁለት ነገሮች ወጣትነትና ይቅርታ ላይ ለማንሳት የምፈልገዋለኝ። ወጣት የለውጥ ኃይል ትኩስ ጉልበት የእንፋሎት ኃይል ነው። የወጣቱን ጉልበትና እውቀት ወደ ውጤት ለማሸጋገር መሪ ያስፈልጋል ይላል። ሲጀመር ዶክተር አብይ ስለ ሙሉእነት the whole is a truth ብለዋል። እኔ እዚህ ላይ መሪው ማን ነው? መሪ ያስፈልገዋል ማለት አሁን ጎረምሳ መሪ ነው ወይስ እንዴት ነው? እና ትንሽ እዚህ ላይ ቢጨምሩበት የሁለቱ መደመር እንደኔ አይነት ሽማግሌና ወጣቱ አይነት። ለምን እዚህ ግቢ ስገባ ግሬሄርና መላጣ ማየት ስለምፈልግ ነው። ይሄ ራሴ ምኞት ነው። እንዱ በጎረምሳ ብቻ እንዳንከበብ ነው። ምክንያቱም the whole is a truth ብለዋል ሙሉእነት ስለተባለ ነው። ሁለተኛ ይቅርታ ላይ ዛሬ ሁሉ በደዚህም ስላለ ወዳጄ የተለያዩ ሀገሮችን ይቅርታ መንገድ ጥሩ አድርገው አቅርበዋል። የመደመር ፍልስፍናም ይቅርታ ነው። የተወሰነን ግን በኢትዮጵያ ይቅርታ በኢትዮጵያ ይሄ ክራይም አገንስት ሂውማኒቲ ከደርግ ጀምሮ ፈጸሙ ለተባሉት ላይ ምናልባት ጠቅላይ ሚኒስትሩ ወርቃማው አዋጅ የሚባለውን ቢመለከቱት በአጼ ኃይለ ሥላሴ ጊዜ ከጣሊያን ከስደት ሲመለሱ ወርቃማ አዋጅ የሚባል ነው ያስነገሩት። አዋጁ ምን ይላል? በጣም ቀላል ነው። አገርህን የረዳ ሾማለሁ ነው ያሉት። አገርህን የበደልክ ምሬሃለሁ ነው ያሉት። አሁን ይህ ምን ሆነ? እኔ እንደ መንግስት እኛ መንግስት እያባረረ የጣሊያን ባንዳ ነበርክ እንዲህ እንዲያደርጋል ብዬ እኔ ክስ አንስቻለሁ። ግለሰቡ ግን የተበደለ ግን የመክሰስ መብት አለው ይላል። ቅድም ዶክተር በድሉ ይህንንም ሊያነሳ ሞክሯል። አሁንም ቢሆን እኔ ለምሳሌ እኔ የባለቤቴ ወንድም አቶ አሸናፊ ሽፈራው እዚህ ላይ ተቀርጸዋል፣ እንትናቸው አለ የሚያስረዱት ስለ እስረኞቹ። 8 ዓመት የታሰሩ ናቸው። ደብዳቤ ጽፌ ያለው ብለውኛል። ጣሊያን ኤምባሲ የገቡት ሰዎች ሲለቀቁ እንዲህ እሺ፣ መንግስት ይማራቸው፣ ህዝብ መች ማራቸው? አንድኛቸውም እንኳን ይቅርታ የምትባል ቃል የለችም። ፍስሐ ኮሬዶ አንድ የለበጣ ነገር የጻፋት ነገር እሱ ይቅርታ አይደለም። እና እዚህ ላይ ይቅርታ በምንባል ጊዜ ቅድም በድሉም ጥሩ አድርጎ ነው ያመጣው። ሁሉም የኢትዮጵያ ህዝብ 110 ሚሊዮን እኮ አይደለም ይቅርታ የሚባለው፣ የተበደልን ወገኖች አሉ። አባቶቻችንን እናቶቻችን ያጣና እኛን ያንኛ ጋራ ሳይነጋገሩ መንግስት በተመቸው ጊዜ ያው ያደረገውን አደረገላችኋለሁ። እዛ ነው ሶስተኛ አንድ የዘለልኩት ነገር ወደ ኋላ ሊድና አንድ ቦታ ላይ ፔጅ ዘልል ያሉ ንፋሱ ምንም ያዘልላል። እንትን ነው እንትን ያስፈልገን ነበር አሉ። ከኦዴድ ውጪ መነጋገር ነበረብን ሲሉ ገዱ አንዳርጋቸውን ጠቅሳሉ። ተስፋይን ሰዎች ይጠቅሳሉ። እነኚህ ጋራ ተነጋገርን እና መግባባት ላይ ደረስን። እነኚህ ደግሞ እነ የት ፔጅ እንዳለ አለም ጽፌያቸው ነበር በሙሉ። ይሄ እሱ በጣም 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 ወሳኝ እንትን ነው። ተነጋገርን ይላሉ። በመጨረሻ ስለ ስነ ጽሁፍ ሊድላችሁ እና ልዝጋ። እነ ብናልፍን ይጠቅሳሉ። አምባቸው ማን ነው? ዶክተር አምባቸውን ይጠቅሳሉ። እንዲህ እንዲህ ይላሉ። እሱን ልዝለልና አሁን መደመር ከስነ ጽሁፍ አንጻር ሁለት ፔጅ ናት። መደመር የቲዎሪ ስራ ነበር የመጀመሪያው። የመደመር ጉዞ ግን ስነ ጽሁፋዊ ይዘት ያለው ሊትረሪ ወርክ ነው፣ ምንም ጥርጥር የለውም። ለምሳሌ እድገት በቢሻሻ ላይ የእናትና የልጅ ግንኙነት በደንብ ቀርበዋል። ከጓደኞቻቸው ጋር የነበረው ግንኙነት የራሳቸው ሲያድጉ የነበረው በደንብ ቀርበዋል። ቢሻሻ ራሷ የተገለጸችበት ሊትረሪ ኳሊቲ ብቻ ንጽጽር ኢዝ ኢምፖርታንት ለሊትሬቸር። ንጽጽሩ ላሳያችሁ። ባዘቦቱ ቀን ይላል ወደ ቢሻሻ የመጣ ጥቁር እንግዳ ውሃ ጠምቶት ሊለምን መድኃኒት አጥቶ ሊያቃስት ይችላል። ባዘቦቱ ቀን ቢሻሻ የዝምታ ደሴት ናት።
ቤቶቿ እንጂ መንገድ ደጆቿ የማይሞቱ የቀዳሚ ጎህ መቅደድ ሲጀምር ግን ቢሻሻ መልካ ህይወቷ ይለወጣል። በገበያው ቀን ቀዳሜ ተአምር ይታያል። በየሰፈሩና በየመንደሩ ተበታትኖ የከረመው ወገን ሁሉ ትናንሽ ነገሮችን ቋጥሮ ወደ በሻሻ ገበያ ይጎርፍና ትልቅ ህዝብ ይሆናል። የሚስማ የቋንቋ ስብጥርና ሹክሹክታው እንደ ንብ መንጋ እየተመመ እንደ ሐምሌ ነጎድጓድ ሲያገግም አንዳች ኃይለኛ እድ አንቀጥቅጥ ድምጽ ይፈጥራል። ግርማ ሞገስ ያለው ድምጽ የብዙ ቋንቋዎች ውጤትና ያያሌ ሐሳብ ድምር ድምጾች በፈጠሩት ህብረ ቅኝት ካንዴ ዜማ ሊቅ አንደበት ተሰልቶ የወጣ ጣም ዜማ ይመስላል ይላል። ይሄ የሚገርም ሊትሬቸር ነው። በመጨረሻ የዶክተር አብይ አህመድ ከልጅነታቸው ጀምሮ እንግዲህ ቁንጽል የሆነ ነገር ሰጥተውናል። አንዳንድ ውሳኔዎቻቸው የዴኒሹ ፈላስፋ ኢን ፊር ኤንድ ትሬምብሊንግ የሚለው ነገር አለ። ዝም ብሎ ካፑቺኖ የተጠጣው ይሄንን ለወስን ነው እንደዚህ ላደርግ ነው አይደለም። ኤግዚስቴንሻሊ በፍርሃትና በመርበድበድ የተወሰኑም አለ። በሱ ነው የምዘጋው። ልክ ለምሳሌ የህይወት ተፈራ መጽሐፍ ላይ ብርሃነ መስቀል ይህን ደብዳቤ ትግራይ ወስደች ለከሌ ሲጭ ሲላት እዛ ትደርስና ፊር ኤንድ ትሬምብሊንግ ያን ወረቀት አልሰጠችም። እንዴት ያለ አስቸጋሪ ጊዜ ነው! በመኖር ያለመኖር፣ በማድረግ ያለማድረግ። እዚህ ጽሁፍ ላይ እኔ በጣም ያስደመመኝ ልንገራችሁ። አንድ ቀን በስራ ገበታ ላይ ሳለው ጥብቅ ሚስጢር በሚል ከምዕራብ እዝ የተላከ የቴሌግራም መልእክት ደረሰኝ። የተላከው መልእክት ያ ታጋይ እንዲገደል የሚያዝ መልእክት ነበር። አይኖቼን ማመን አልቻልኩም። በወቅቱ እንድደነግጥ ያደረገኝ ከሰውየው ጋር የፈጠርኩት መጠነኛ ቅርበት እንድሳሳለት ስላደረገኝ ይሁን ሌላ ምክንያት በቅጡ አልተረዳሁም። እየቆየው ግን አሰላስል የነበረው ሰውየው መግደል ምክንያታዊነት ነበር። እንዴት በሰላም ሀገር አንዳችም ግድያ ላይ ባልተሳተፈ የፖለቲካ ታጋይ ላይ እንደዚህ አይነት ውሳኔ ይተላለፋል? ደግሞስ ያለ ፍርድ ቤት ውሳኔ እንዴት ገደል ይባላል የሚል ሀሳብ ከፍተኛ አእምሮዬን ሰቅጦ ያዘኝ። የመግደሉ ተገቢነት ብቻ ሳይሆን አስፈላጊነቱም ሊታየኝ አልቻለም። እንደዚህ ያለውን የፖለቲካ ሰው መግደል ማንን እንደሚጠቅም፣ ማንንስ እንደሚያስተምር ባወጣ ባወርድ አጥጋቢ የሆነ መልስ ለማግኘት አልቻልኩም። የዚያን ዕለት ማዕበል እንደጎበኘው ውቅያኖስ ስሜቴ ርብሽብሽ እያለ ቆየው። በፍጹም መወሰን አልቻልኩም። የስሜት መረበሽ ኢን ፊር ኤንድ ትሬምብሊንግ ነው የሚለው። አሁን ለጊዜው ፕሮፌቱ ጠፋኝ፣ ልጅን ረድልኝ አለው። ኢን ፊር ኤንድ ትሬምብሊንግ ነው እኮ እሻ ብሎ ያለው። አንተማ ካዘዝከ በጣም ጥሩ፣ ቆይ አንገቱን ቆርጣለሁ አይደለም። ብዙ ጊዜ በህይወታችን ላይ ኢን ፊር ኤንድ ትሬምብሊንግ የምናደርገው ሊሆን የዚያን ዕለት በማዕበል እንደ ጎበኘው ውቅያኖስ ስሜት ርብርሽብሽ እያልቆየው በፍጹም መወሰን አልቻልኩም። ልቤ ለሁለት ተከፈለ። ለሰዓታት የልቤን ሚዛን ከወዲያ ወዲህ በሚያላጋ ሁኔታ ውስጥ መቆየቴን አስታውሳለሁ ይላል። እና ይሄ ነው። በጣም እናመሰግናለን። ወደፊት ብዙ ሰዎች እንደሚተቹት እንደሚያነቡት ምናምን እንተማመናል። ይሄ መጽሐፍ ከመደመር ለየት የሚያደርገው የሊትሬቸር አለው ብዙ ነገሮችን የያዘ ነው እና ያኛው ትንሽ ቴዎሬቲካል ስለሆነ አንዳንድ ሰዎች ትንሽ ደረቅ ብሎብናል። ይሄኛው ግን በደንብ ብዙ ትርክት አለው፣ ብዙ ገጠመኞች አሉት፣ ብዙ ነገሮች ስላሉት። ያቺ ወጣት አንድ ጥሩ ጥያቄ ጠይቃ ነበር፣ ከዚሁ ልመልስልሽ። አንድ የአሜሪካን ሰው ጠቀሰች እና ወይ የሚነበብ መጽሐፍ ጻፍ ወይ የሚነበብ የሚጻፍ ነገር ስራ ነው። እኔ ዶክተር አብይ አህመድ ሁለቱንም የያዙ መስሎኛል። የሚነበብም ጽፈዋል፣ የሚጻፍላቸውንም ታሪክ እየሰሩ ነው። ታንክ ዩ ቨሪ ማች።